ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንግዲህ አሁን የምናየው PHP loop ነው እንግዲህ PHP loop ከምንላቸው ውስጥ for loop አለ for each loop አለ while loop አለ do while loop አለ እንግዲህ እነዚህ ሉፖች PHP ላይ እንዴት እንጠቀማለን ሲንታክሳቸውስ ምን ይመስላል የሚለውን በደንብ እናያለን ማለት ነው ያው ከሌላ ጃቫስክሪፕት ላይ ወይም C++ ላይ የምንጠቀማቸው way of syntax አለ እዚህ ጋር ምንም የሚለይ ነገር የለውም just ከኤግዛምፕል ጋር እናያለን እንግዲህ እዚህ ጋር ለምሳሌ መጀመሪያው for loop ለማየት just for loop ላለው then for loop ውስጥ just declare the variable is equals to 0 then semicolon and variable I less than or equal to 10 ልበለው then semicolon then plus variable I ላለው ማለት ነው ከዛ ከእንትኑ ከወጣው በኋላ ኢንተርኔት እዚህ ጋር መጥቼ echo ብዬ just variable I then variable I ላይ just የራሱ እንትን ይዞልኝ እንዲመጣ ፖይንት አደረግና then እዚህ ጋር አስገብቼ እዚህ ጋር then br ላለው ማለት ነው br semicolon ይሄ ማለት ምንድነው አይን ወደ ዳውን ወደ ታች እንዲወጣልኝ ስለፈለኩ ነው እዚህ ጋር ምን አለኝ ኮንዲሽን አለኝ I mean ዲክላሬሽን እና value assignment ወይ initialization አለኝ አንድ ላይ then እዚህ ጋር I less than or equal to 10 ኮንዲሽን አለኝ እዚህ ጋር ኢንክሪመንት አለኝ ማለት ነው at the same thing like ሌላ ቦታ እንደምንጠቀመው እዚህ ጋር የምትጠቀመው then echo variable I ዲስፕሌይ ያደርግልኛል then እዚህ ፕላስ ማለት እዚህ ምንድነው like እንደ ኮንካትኔት የምንጠቀምበት ነው እዚህ ጋር ዶት ነው የምንጠቀመው ጃቫስክሪፕት ላይ ለምሳሌ ፕላስ ነው የምንጠቀመው የነበረው then ሴቭ ላድርግና just execute አድርገው አውትፑት ያመጣልኛል ማለት ነው ስለዚህ just አጻጻፋችን ዋናው የፎር ሉፕ ሲንታክሳችን ይሄ ነው ማለት ነው የፎር ሉፕ ሲንታክሳችን while ሲሆን just while አለ then while ላይ መጀመሪያ variable declare ማድረግ አለብን variable declaration outside ስለምንጠቀም ማለት ነው ብዬ ለምሳሌ x ልበል x equals to 0 like for loop የተጠቀምኩትን then እዚህ ጋር ገብቼ ኮንዲሽን የራሱን ሰጥቷለሁ ኮንዲሽን ሲሰጥ ለምሳሌ variable x less than or equal to 10 አልኩት like እዚህ ጋር የፎር ሉፕ የተጠቀምኩትን አይነት ማለት ነው ከዛ በኋላ እዚህ ጋር ኮንዲሽን I mean የቦዲ ላይ ልግባ ፋይል ቦዲ ማለት ነው then echo ብዬ ወይም እቺን just ኮፒ ላድርግና እቺን ኮፒ አድርጌ እዚህ ጋር ፔስት አደረኩ ማለት ነው እቺን ማላታለሁ x ላታለሁ x ቫሪያብል x ስለሆነች ማለት ነው then ከዛ በኋላ ምን አለ ኢንክሪመንት አለ ኢንክሪመንት ሲጠቀም just ፕላስ ላርግና ቫሪያብል x አልኩኝ ፕላስ አርጉና ቫሪያብል x አልኩኝ then እዚህ ጋር ሴሚኮለን አስቀመጥኩ ማለት ነው ከዛ በኋላ ላይክ ከእንትኑ ጋር አብሮ ኮንቲኒዩስ አድርጎ እንዳያጣብኝ echo እንጠቀማለሁ echo break ማለት ነው echo break እንጠቀምና እዚህ ጋር እጄ br ስላለው ከዛ እዚህ ጋር ሴሚኮለን እንጠቀማለሁ ማለት ነው that means ምንድነው ከፎር ሉፑ አውትፑት ጋር አብሮ እንዳያጣብኝ ማለት ነው then excuse አድርገው ተመሳሳይ አውትፑት ማለት ከ0 እስከ 10 ያ ማለት የፎር ሉፕን just በዋይል ሉፕን just መጠቀም እንችላለን ማለት ነው then የሚቀጥለው do while loop ነው do ላለው then do ላና እዚህ ጋር እቺን ኮንዲሽን ለምሳሌ ወስጀል ተቀማጭ እቺን ኮንዲሽን ወስጀል ተቀማጭ ፔስት ላርጋት ፔስት ኦኬ እዚህ ጋር ደግሞ ቫሪያብል አንድ ቫሪያብል ክሬት ላድርግ ለምሳሌ a የምትባል ቫሪያብል አለች ቫሪያብል a ማለት ነው እዚህ ኮንስቱ 0 ልበላት then እቺ ላይ just a ነው ማስቀመጥ ኢንክሪመንት አደረግልኝም a ነች ኢንክሪመንት አደረግም a ነች ከዛ በኋላ እዚህ ጋር just while ላለው while ማለት ነው while እና እዚህ ጋር ማን እናስቀምጣለን እቺ ነው እቺ ኮፒ ማድረግ ይችላል ተመሳሳይ እንደሆኑ ለማሳየት ማለት ነው a is equal to 10 ላለው ማለት ነው then እዚህ ጋር ግን ሴሚኮለን የግድ ታስፈልገኛለች ሴሚኮለን ካልተጠቀምኩኝ አይደልኝም ከዛ እዚህ ጋር just አውትፑቱ የብቻውን ይዞልኝ እንዲመጣ
ቢአር እዚህ ጋር መጠቀም አለብኝ ማለት ነው ኒው ላይን ማለት ነው ቢአር then አልኩኝ then execute ላለው ማለት ነው execute ሳደርገው look እዚህ ጋር ከ0 እስከ 10 ከ0 እስከ 10 ከ0 እስከ 10 ይመጣልኛል ማለት ተመሳሳይ አውትፑት እዚህ ጋር እንትን ይላል ስለዚህ ምንድነው እዚህ ጋር የሚያሳየን just while loop እና for loop continuous output ለመስራት ወይ ደግሞ continuously የምንዋጣቸው አውትፑቶች ካሉን እነዛን ኤክስኪዩት ለማድረግ የምንጠቀምበት ነው ስለዚህ while ለነዛ አይነት ኮንዲሽኖች እንጠቀማቸዋለን ለነዛ አይነት ኮንዲሽኖች continuously ሉፖችን ለማውጣት የምንጠቀምበት ኮንዲሽን ነው ኦኬ እንግዲህ አሁን የምናየው PHP array ነው እንግዲህ array ማለት variable which have multiple value ማለት ነው አንድ variable multiple value ካለው array ነው የምንለው ስለዚህ PHP የራሱ የሆነ ዲክላሬሽን ወይ አለው array ዲክላሬሽን ማለት ነው እዚህ ጋር ብታዩት array ዲክላር ለማድረግ የምንጠቀምበት ነው እዚህ ጋር $ሳይን አለ then variable name ወይም array name አለ እዚህ ጋር then ከዛ array እንላለን then multiple value እዚህ ጋር እናስቀምጣለን array ማለት እንግዲህ ያው multiple value የሚይዝልን ማለት ነው ስለዚህ እንደዚህ በማድረግ እቺን በመጠቀም array ዲክላር አድርገን just የarray value ዲስፕሌይ ማድረግ እንችላለን ማለት ነው so እዚህ ጋር እንደምታዩት ምንድነው እዚህ ጋር just PHP አለኝ so እዚህ ጋር ዲክሌር አድርገን ማየት ይችላል a የሚባል ቫሪያብል አለ ለምሳሌ then array እዚህ ጋር ቫልዩዎችን ዲስፕሌይ ላድርግ 6 values አስቀመጥኩኝ ይህ ማለት ምንድነው 6 array a የሚባል ቫሪያብል ስንት ቫልዩዎች አሉት 6 ቫልዩዎች አሉት ማለት ነው so the first one 1 ምንለው ነው 1 index 0 ነው value 1 ነው 2 ምንለው index 1 ነው value 2 ማለት ነው ስለዚህ index ከ0 ይጀምራል ስለዚህ 1 2 3 4 5 6 የሚል ምን አለኝ value አለኝ ማለት ነው ስለዚህ ኢንዴክሱን ስናየው ከ0 እስከ 5 ይሄዳል ሌንግዙን ካል ደግሞ ከ1 እስከ 6 ይሄዳል ማለት ነው 1 2 3 4 5 እያለ ነው እየቆጠረው number of value ማለት ነው length ማለት array length ማለት index ማለት ግን ከ0 ጀምሮ እስከ መጨረሻው የሚሄደው ካውንት እያደረግን ነው ስለዚህ እያንዳንዷን ኤሌመንት አክሰስ የምናደርገው using index ነው ኢንዴክሱን በመጠቀም ለምሳሌ እዚህ ጋር echo ብዬ just እዚህ ጋር echo ብዬ ማንን ማውጣት ይችላል ቫሪያብሉ ማለት ነው variable a ብዬ then እዚህ ጋር ብዬ 0 ብለው index 0 ማለት ማለት ነው 1 ማለት ነው index 0 ማለት 1 ማለት ነው እና እዚህ ጋር ኤክስኪዩት አድርገው 1 ይወጣልኛል ማለት ነው 1 ይወጣልኛል ስለዚህ እቺን just ኮፒ ላድርግና paste ላድርግና እዚህ ጋር 0 1 then እዚህ ጋር 0 2 እዚህ ጋር 0 3 እዚህ ጋር 0 4 እዚህ ጋር 0 5 ማለት ነው 0 5 እስከ 5 ነው የሚሄደው የማለት ማንን ያወጣልኛል ሁሉንም ቫልዩዎች ያወጣልኛል ማለት ነው 1 2 3 4 5 6 ብሎ ያወጣልኛል ወይም ባንድ ሴትልመንት ሁሉንም ለማውጣት ከፈለግን ባንድ ሴትልመንት ምን መጠቀም አለብን for loop መጠቀም አለብን ማለት ነው for ብዬ እዚህ ጋር ተጠቀምና ለምሳሌ variable I is equals to 0 colon and variable I less than or equal to ስንት ልበለው እዚህ ጋር less than or equal to ስንል ደግሞ እዚህ ጋር ማየት ያለብን number of lengths ማየት አለብን less than or equal to ከ0 ኢንዴክሱ ነው 0 ነው ኢንዴክሱ እስከ ስንት ነው የሚሄደው እስከ 5 ነው የሚሄደው እስከ 5 less than or equal to ካልኩኝ እስከ 5 መጠቀም አለብኝ less than ብቻ ካልኩኝ ማለት አለብኝ 6 ማለት አለብኝ ማለት ነው ስለዚህ አሁን less than or equal to 5 ልበለው then plus ማን variable I plus እያደረገ ይሄዳል ማለት ነው ከዛ እዚህ ጋር እጄ ቦዲ ልክፈትና እዚህ ጋር ቦዲ ልዝጋ ማለት ነው ቦዲ ልዝጋ እንደዚህ በመናረግበት ጊዜ እንግዲህ እቺ ማናት variable I ነች ምክንያቱም variable I ናት እንግዲህ 0 1 2 3 ያለች የምትሄደው ማለት ነው
እዚህ ጋር ሴቭ አድርጌ ኤክስኪዩት አድርገው ተመሳሳይ አውትፑት ይሰጠኛል ማለት ነው። እዚህ ጋር ለምሳሌ እንዲታወቅልን ዶት ላርግና አድርጌ ጀስት እዚህ ጋር ቢአር እንድጠቀም ወደ ታች እንዲያወጣልኝ ማለት ነው። ሳደርገው ወደ ታች ሙሉ ቫልዩዎችን ያወጣልኛል ማለት ነው። ስለዚህ እንደዚህ አይነት ኤክስፕሬሽን በመጠቀም አሬን ዲክላር ኤንድ ዲስፕሌይ ማድረግ እንችላለን ማለት ነው። ኦኬ ሌላ ፎር ኢችን መጠቀም እንችላለን። አሬን ዲስፕሌይ ለማድረግ እንግዲህ ፎር ኢችንም ጀስት መጠቀም እንችላለን። ለምሳሌ እዚህ ጋር እንጂ ፎር ላይ ሄድና ፎር ኢች ነው ፎር ኢች እና እዚህ ጋር ያለውን ዳይሬክትሊ ምን አድርገዋለሁ አጠፋና ፎር ኢች ቫሪያብል ኤ ነው ፎር ኢች ኤ as ቫሪያብል ለምሳሌ የፈለጉትን ቫሪያብል መዝስተው as b ልበለው as ቫሪያብል b ልበለው ሶሪ ቢዚ ስለሆነ ነው as ቫሪያብል ሽጋጀ ቫሪያብል b ልበለው ከዛ ቫሪያብል b that means እያንዳንዷን ቫሪያብል እንደ ቫልዩ እንደዚህ b ያልኩ ነው የማወጣው ማለት ነው። እዚህ ጋር ሄድና ማን ለዋለው ቫሪያብል b ማለት ነው ቫሪያብል b ነው then አውትፑት እንዲያወጣልኝ ጠይቀዋለሁ። ኤክስኪዩዝ አድርገው ተመሳሳይ አውትፑት ይሰጠኛል ማለት ነው። ለምሳሌ ቢን ባልጠቀም እዚህ ጋር ቢን በዋጣት ብሬክን በዋጣት ሴቭ በለውና አረጋው እንደዚህ ያመጣልኛል። ፎር ኢች ማለት ምንድነው ቫልዩ የአሬ ኤ ቫልዩን እንደ b እያንዳንዱ ቫልዩ እንደ b ይልኝ ማለት ነው። then ኢኮቢዬ ቫሪያብል b ስለው እያንዳንዷ b b እያንዳንዷ ቫሪያብል ጀስት ሪፕሬዘንት ያደርጋል ማለት ነው። ስለዚህ ኤክስኪዩዝ አድርገው በዚህ እንደዚህ ይመጣል። ስለዚህ የአሬ ቫልዩን ዲስፕሌይ ለማድረግ ፎርን ወይም ደግሞ ፎር ኢችን በመጠቀም ዲስፕሌይ ማድረግ እንችላለን ማለት ነው። ዲስፕሌይ ማድረግ እንችላለን።